እሁድን በኢቢኤስ ነው እየተከታተላችሁ ያላችሁት። እንግዲህ የኖቬምበር ወር የተለያዩ ግንዛቤ ማስጨበጫ ሐሳቦች ተግባራት የሚካሄዱበት ነው። ከነዚህ መካከል የስኳር ህመምን አስመልክቶ ሐሳብ የሚሸራሸርበት የፊታችን ማክሰኞ ደግሞ የስኳር ህመምተኞች ቀን በዓለም አቀፍ ደረጃ የሚከበርበት ነው። እኛም ይህንን ታሳቢ በማድረግ ከዚህ ቀደም በፕሮግራሞቻችን ላይ እንደዚሁ ተመሳሳይ ሐሳቦችን ተለያዩ ርዕሰ ጉዳዮች ላይ እንደማንሳታችን መጠን ዛሬ ደግሞ የስኳር ህመምንና ተያያዥ የጤና ጉዳዮችን የሚያሳውቅ መረጃ የሚሰጥ ነገር እንሰራለን። ለዚህም ደግሞ አንድ ባለሙያ ወደ ስቱዲዮአችን ጋብዘናል። ዶክተር አብዱራዛቅ አህመድ ይባላሉ። የውስጥ ደዌና የስኳር ህክምና ስፔሻሊስት ናቸው። አብረውን ቆይታ ያደርጋሉ። ተነስተን በቅድሚያ እዚህ ጥሪያችን ተቀበለ ሁድን በኢቢኤስ ላይ አንዳንድ መረጃዎችን ለመስጠት ፈቃደኛ ሆነ በመቅረብ እጅግ በጣም እናመሰግናለን። ጨዋታችን ከመግባታችን በፊት ግን ራስን እንድታስተዋውቀን ጋብዛለሁ። ስለጋበዛችሁኝ አመሰግናለሁ። ዶክተር አብዱራዛቅ አህመድ ባላለው በአዲስ አበባ ዩኒቨርሲቲ የውስጥ ደዌና የስኳር እንዲሁም የሆርሞኖች ህክምና ስፔሻሊስት ነኝ። ከዚህም በተጨማሪ የኢትዮጵያ ስኳር ህመም ማህበር ፕሬዝዳንት ነኝ። የስኳር ህመም ማለት ምን ማለት ነው? እንግዲህ የስኳር ህመም ማለት ሰውነታችን ስኳርን ማዋሃድ ሲያቅተው ይህም የሚከሰትበት በሰውነታችን ውስጥ ስኳርን ለማዋሃድ የሚረዱ ንጥረ ነገሮች ኢንሱሊን የሚባል ንጥረ ነገር በበቂ ሁኔታ መመንጨት ሲያቅተው ወይም ደግሞ የመነጨው ኢንሱሊን ቆሽት ከሚባለው የሰውነታችን ክፍል በበቂ ሁኔታ ሄዶ መስራት ሲያቅተው የሚከሰት ህመም ነው። ስኳር ህመም ስንል የሚዛባው ስኳሩ ብቻ ሳይሆን ሌሎችም ከስኳር ጋር ተያያዝነት ያላቸው የውህደት የሰውነት ውህደት ወይም ሜታቦሊዝም ብለን የምንጠራው የፕሮቲንም የፋትም ችግሮችና መዛባቶች የሚከሰቱበት ህመም ነው። ምልክቶቹ ምንድናቸው? ኮዱ ማወቅ ያለብን ነገሮች ስኳር ህመም ምልክቱ እንደ አይነቱ ነው የሚለያየው። አሁን ሁለተኛው አይነት የምንለው አለ አብዛኛውን ሰው ላይ የሚገኘው እሱ ላይ በአብዛኛው ህመሙ ቀስ እያለ ስለሚሄድ ምንም አይነት ምልክት ላይኖረው ይችላል። ችግርም የሚያመጣው ለዚህ ነው። ስለዚህ ምንም ምልክት ሳይኖረው ሰዎች ለድንገት ለሌላ ነገር ሲሄዱ ውስጣቸው ሊገኝ ይችላል። ነገር ግን ስኳሩ ከፍ ብሎ በከፍተኛ ደረጃ በጨመረበት ሁኔታ ላይ አንዳንድ ጊዜ ውሃ ጥም ሊኖር ይችላል፣ ሽንት መብዛት ሊኖር ይችላል፣ ሰውነት መክሳት ሊኖር ይችላል። ከዚህም ተጨማሪ ሌሎች የተለያዩ አይነት ኢንፌክሽን አይነት ነገሮች መገለጫው ሊሆኑ ይችላሉ። እንደ ምልክት ብለን የምንወስደው በሁለተኛው አይነት ስኳር ውስጥ የረጅም ጊዜ ጠንቆች ህመሙ ሳይታወቅ ሰውነት ውስጥ ለረጅም ጊዜ ስለሚቆይ የረጅም ጊዜ ጠንቆች የህመሙ መገለጫ ሆነው አንድ ግለሰብ ሊገልጽ ይችላል። እንደው ለምሳሌ ያህል ብንጠቅስ አንድ ታካሚ እግሬን ይደነዘዘኛል፣ ያቃጥለኛል፣ ማታ ያስተኛኝም ብሎ ሐኪም ጋር ሊቀርብ ይችላል። ሳያውቀው ግን ሰውነት ውስጥ ያ የስኳር ህመሙ መገለጫ ሊሆን የሚችልበት ሁኔታ አለ። ነገር ግን በአንደኛው አይነት ስኳር ህመም ህፃናቶችና እድሜያቸው ከ30 ዓመት በሆኑ ሰዎች ላይ በሚከሰተው የስኳር ህመም ላይ ብዙ ሽንት መሽናት፣ ውሃ በጣም መጠማትና በፍጥነት ጊዜ የሚከሰት የሰውነት መቀነስ የአንደኛው አይነት የስኳር ህመም መገለጫ ነው። ምልክቶቹ እነኚህ ናቸው። የስኳር ህመም አይነቶች የምንላቸው አንደኛ አይነት የምንለው አለ፣ ሁለተኛ አይነት የምንለው አለ፣ ከእርግዝና ጋር ተያይዞ የሚመጣ የስኳር አይነት አለ፣ ሌሎች ብለን በአንድ ቋት የምናስቀምጣቸው በተለያዩ የህመም አይነቶች ከመድኃኒት ከህመሞች ጋር ሊመጣ የሚችል የስኳር አይነት አለ። እንደዚህ አይነቶቹ እነኚህ ናቸው። ይህ ክፍፍልም መሰረቱ የሆነው የህመሙ አመጣጥና መንገዱ ነው። ስለዚህ አንደኛ አይነት ስንል እንዳልኩት ከህፃናቶች ላይ የሚከሰት የስኳር ህመም ነው በአብዛኛው። ያ ማለት ትልቅ ሰው ላይ ይከሰትም ማለት አይደለም፣ በአብዛኛው ግን በህፃናቶች ላይ የሚከሰት ህመም ነው። ያ የሚመጣው ሰውነታችን ራሱን በራሱ
ኢንሱሊንን የሚያመነጩ ህዋሶችን አጥቅቶ የማምረት አቀማቸው በከፍተኛ ደረጃ በሚወርድበት ሁኔታ የሚከሰት የስኳር ህመም ነው። ስለዚህም ነው እነኚህ ሰዎች ህፃናቶችም ልጆችም አንዳንዴ አዋቂም ላይ ይከሰት የሚችል ህመም ነው የሚመረተው ነገር መተካት ነው ህክምናው የሚሆነው ማለት ነው። የሁለተኛው አይነት ስኳር የምንለው ግን ከዚህ የተለየ ነው። አመጣጡ ቆሽት የማምረት አቅሙ እንደ አንደኛው አይነት የቀነሰ አይደለም። የተወሰነ ያህል ማምረት ይችላል። ነገር ግን የተመረተው ኢንሱሊን ስኳርን ለማዋሃድ የሚጠቅመው ንጥረ ነገር ሄዶ መስራት የማይችልበት ሁኔታዎች አሉ። ከዚህም በተጨማሪ ሌሎች መንስኤዎች የኩላሊት ራስ ስኳር የመምጠጥ አቅም መጨመር ከአንጀታችን የሚመረቱ ነገሮች አሉ። ስኳር ውህደት ላይ የሚረዱን የነሱ መቀነስ የምግብ ፍላጎት መጠኑ መጨመር እነኚህ ሁሉ ነገሮች አንድ ላይ ሆነው የሁለተኛው የስኳር አይነት የሚያመጡበት ሁኔታ ነው ያለው። ከእርግዝና ጋም ደግሞ እንደዚህ ሆኖ አጭር ጊዜ በከፍተኛ ደረጃ የሚመረቱ ሆርሞኖች አሉ። ለህፃኑ ስኳርን ከፍ ለማድረግ የሚመረቱ ሆርሞኖች አሉ። ያ ደግሞ ተፈጥሯዊ ነው። ሆድ ውስጥ ያለው ህፃን ስኳር ስለሚፈልግ በተፈጥሮ ያ ነገር እንዲጨምር ያረጋል ስኳሩን። ነገር ግን በዚህ በኢንሱሊንና በነኚህ ንጥረ ነገሮች መሃል ያለው ባላንስ ሲዛባ ወደ ስኳር ህመም ይከዳል። አራተኛ አይነት ወይም ሌሎች ብለን በአንድ ቋት የምናረጋቸው ለምሳሌ አንድ ሰው በተለየ ምክንያት ቆሽቱን ቢታመም በሌላ ምክንያት ኢንሱሊንን የሚያመርቱ ነገሮች ህዋሶች እዛው ስላሉ የስኳር ህመም ጋ ሊመጣበት የሚችልበት ሁኔታ ነው ያለው። እና አመጣጡና አይነቶቹ እነኚህ ናቸው። የምናወራበት ርዕሰ ጉዳይ ምን ያህል ሰፊና ጥልቅ እንደሆነ ወቅታዊ ሁኔታዎች ላይ እንሰማለን። በብዛት የምንሰማው የህመም አይነት ነው። በዓለም አቀፍ ደረጃ በአፍሪካም በሀገር ውስጥ ደግሞ በተለይ የተሰሩ ጥናቶች አሉ ምን ያህል እየተስፋፋ እንደሆነ። በዚህ ይር የዓለም አቀፉ የስኳር ፌዴሬሽን ባወጣው መረጃ መሰረት ወደ 380 ሚሊዮን እና ከዛ በላይ የሚሆኑ ሰዎች ከስኳር ህመም ጋር ይኖራሉ ተብሎ ነው የሚገመተው። በከፍተኛ ደረጃ እየጨመረ ያለ ህመም ነው። የሚገርመው ከዚህ ቁጥር ውስጥ 80 ከመቶ የሚሆነው የነኚህ ታካሚዎችና የዚህም ጭማሪ የሚገኘው በታዳጊዎችና መካከለኛ ገቢ አላቸው ተብሎ በሚቆጠሩ ሀገሮች ነው። ተገላቢጦሹ ግን 80 ከመቶ የሚሆነው ለህመሙ የሚሆነው ወጪዎች ባደጉትና በበለጸጉት ሀገሮች ውስጥ ነው የሚገኘው። ይሄም ጭማሪ የስኳር ህመም ጭማሪ ተብሎ የሚወሰደው በተለይ በአፍሪካ ውስጥ በሚቀጥሉት 20 አመታት ከ100% በላይ ይሆናል። ሳብሳሃራን አፍሪካ ከሳሃራ በታች ያሉ ሀገሮች ውስጥ ከ100% በላይ ይሆናል ተብሎ ነው የሚገመተውና ወደ ሀገራችን ስንመጣ በቅርብ ጊዜ በWHO ስቴፕ ሰርቬይ የሚባል አለ። የጤና ጥበቃ ሚኒስቴር ከዓለም የጤና ድርጅት ጋር በመሆን ኢትዮጵያ ውስጥ ባደረገው ጥናታዊ ዳሰሳ የስኳር ህመም መጠን 5.9 ነው የተገኘው። ኢትዮጵያ ውስጥ 5.9። ያ ብቻ አይደለም፣ ቅድመ ስኳር ብለን ደግሞ ምንፈርጃቸው ሰዎች አሉ፣ ወደፊት የስኳር ህመም ሊይዛቸው የሚችል በዚህ በጨመረችው ስኳር ምክንያት ደግሞ ለልብና ለደም ስሮች ህመም ተጠቂ ሊሆኑ የሚችሉ ሰዎች 5.4 ነው የተገኘውና ቁጥሩ ሲደማመር እንግዲህ ወደ 11% ያህል ነው በስኳር መዛባት ውስጥ ያሉ ሰዎች ማለት ነው። እስካሁን ባለን መረጃና እውቀት ስኳር ህመም የምድን ህመም አይደለም። ከስኳር ጋር ተያይዞ ሊመጡ የሚችሉ ችግሮችን አስወግዶ አብሮ መኖር ይቻላል። አራት መሰረታዊ ነገሮች አሉ። አንደኛው እንደተጠቀሰው አንዱ የአካል ብቃት እንቅስቃሴ ማድረግ ነው። ሁለተኛው አመጋገብን ማስተካከል ነው። ሶስተኛው በእውቀትና በክህሎት ማዳበር ነው ራስን። አራተኛው ይሄም አንዱ መሰረታዊ ምሰሶ የምንለው ነው፣ ህክምና መውሰድ ነው። በሐኪም ምክር አስፈላጊው ህክምና በሚሰጥበት ጊዜ የሐኪሙን ምክር ተከትሎ አስፈላጊውን ህክምና መውሰድ ያስፈልጋል። ተያዥ የጤና እክሎች ያመጣል። በተለይ የአይን ብርሃንን ማጣት፣ የኩላሊት መድከም አይነት ችግሮችን የስኳር ታካሚዎች ላይ ይታያል። ጥንቃቄ ጉድለት ነው ወይስ ራሱ በሽታው ሊሚፈጥራቸው ነው? ያ እንዳይሆን ደግሞ ወይም የሐኪም ክትትልም ቶሎ ቶሎ ማድረግ ካለ ምን ይመክራሉ? እርግጥ ነው ስኳር ህመም ስኳሩ እየጨመረ በሚሄድበት ወቅት ቁጥጥሩ ለረጅም ጊዜ
ከሚፈለገው በላይ ሆኖ በሚቆይበት ወቅት ዝም ብሎ አይደለም ስኳሩ የሚቀመጠው ተራፈ ስኳሩ ሄዶ ሰውነታችን የተለያየ አካላቶች ላይ በመጣበቅ ስኳሩ ዝም ብሎ የጨመረው ስኳር ለውጦችን ያመጣል እነኚህ የሚመጡ ለውጦች በተለያየ የሰውነት ክፍሎች ላይ የሚያመጣቸው ለውጦች አሉ ደም ስሮችን ያጠቃል አይንን ያጠቃል ኩላሊትን ያጠቃል ልብን ያጠቃል የእግር ደም ስሮችን ያጠቃል እንዲያውም ነርቮችን ያጠቃል ስኳር ህመም እንዳለው የታወቀ ግለሰብ ምናልባት ወደ ኋላ ካየነው አንድ 5 አመት ሳያውቀው ደም ውስጥ ሊቆይ ይችላል ከዛ በኋላ በሚመጣበት ወቅት ራሱ እነኚህ የረጅም ጊዜ ጠንቆችን ይዞ ሊመጣ ይችላል እየቆየ በሚሄድበትም የመምጣት እድላቸው እየጨመረ ይሄዳል ስለዚህ እነኚህ ነገሮች ናቸው እንግዲህ ወደ ተቀስከው ነገር ሊያመሩ የሚችሉት እንግዲህ አንድ ሰው ስኳሩን ካልተቆጣጠረው ከተዘናጋ ዝም ብሎ ከተወው ከስኳር ጋር ተያይዞ ሌሎች የሚመጡ ህመሞችም አሉ። እንደ ኮሌስትሮል ችግር፣ እንደ ደም ግፊት የመሳሰሉ ችግሮችም አብሮት ይመጣሉ። ወደ ልብ ህመም፣ ወደ ኩላሊት ህመም፣ ወደ እግር መጥቆርና እንደውም መቆረጥ ወደዚህ ሁሉ ሊያመራ የሚችል ችግር ነውና ለሞት መንስኤ የሚሆነው በዚሁ ምክንያት ነው። ፉት አልሰር ነው የሚባለው ካልተሳሳትኩ። እግራቸው ላይ የስኳር ታካሚዎች ወይ ትንሽ ቁስል ነገር ተወጣለች ጫማ ነው እንዲያረጋኝ ይላሉ። ከዛ የለመድናቸው አስተሳሰቦች አሉ። ቁስልን በቤት ውስጥ በውሃና ጨው ዘፍዝፎ ማከም በጣም እየተባባሰ ሄዶ ለከፋ አደጋ ሲያደርስ አይቻለሁና እስቲ እሷን ነገር እናንሳት። በተለይ እኛ ሀገርም ብዙ ነው ብለን ከመናስባቸው ነገሮች አንዱ ከስኳሩ ጋር ተያይዞ የሚመጣ የእግር መቁሰል ዲያቤቲክ ፉት አልሰር ነው የምንለው። ለዚህም የሚዳርገው አንድ ሰው ለረጅም ጊዜ ከስኳር ህመም ጋር በሚቆይበት ጊዜ ነርቮቹ ይጎዳሉ። ስኳሩ ሳይቆጣጠረው ሲቀር ማለት ነው አንድ ታካሚ። ስኳሩስ ቁጥጥር ስር ሳይውል ሲቀር ከሚፈለገው በላይ አንዳንዴ ከሚፈለገው በላይ የሚባለው ነገር በደንብ መታወቅ አለበት። ስኳሩ 150 እና 160 የሆነ ሰው አይ ስኳሬ ደህና ነው ሊል ይችላል። አይደለም እኛም እንፈልገው ስኳሩ ከ90 እስከ 130 እንዲሆን ነው የጧቱ ሳይበሉ ሳይበሉ ከ90 እስከ 130 ከበሉ በኋላ 2 ሰዓት ላይ ከ180 በ3 ወሩ ደግሞ የስኳር መለኪያ ሂሞግሎቢን A1C በሚንለው ከሰው ሰው ሊላይ ይችላል ግን በአማካይ 7% የምንለው ይሄ ነው ታርጌቱ። እነኚህ ቦታዎች ላይ ሳይደርስ ስኳሩ በሚቆይበት ወቅት ነርቮቹን ያጠቃል። ያ እነኚህ ነርቮች ደግሞ የስሜት ህዋሶቻችን ናቸው የሚጠብቁን ናቸው። አንድ ነገር ቢወጋን ጫማ ቢይዘን አጥብቀን ብናስረው ይሰማናል። ያ ስሜት ጫማውን እንድናላላው የወጋንን ነገር ተሰምቶን እንድናወጣው የሚረዱን ነገሮች ናቸው። ያ ነርቭ በሚሞትበት ወይም የመስማት ስሜቱ በጣም በሚቀንስበት ወቅት ትንሽ ነገር ሳይታወቅ እግር ሊያቆስል ይችላል። ከዚህም ተጨማሪ ስኳሩ ለረጅም ጊዜ ከፍ ብሎ ሲቆይ ደም ግፊቱ ሲጨምር ቁጥጥር ላይ ሳይውል ሲቀር ኮሌስትሮሉ ቁጥጥር ላይ ሳይውል ሲቀር ወደ እግር ምግብ የሚያደርሰው ደም ስር ይጠባል። ስለዚህ ይሄም አስተዋጽኦ አለው። የአይን ችግርም ሲመጣ አስተዋጽኦ አለውና ስኳሩ ለረጅም ጊዜ ያለ ሳይቆጣጠሩ ያለ መቆየት የአይን ችግር፣ የነርቭ ችግር፣ የደም ስር ችግር ይሄ ሁሉ እዛ ያለው እግር ላይ ቁስል እንዲመጣ በቀላሉ ጫማ አንዳንዴ ምንድነው የምናየው ሰዎች አዲስ ጫማ ገዝተው ወይ ሰርግ ቤት ሄደው ያ ጫማ እግራቸው ልጧቸው ቆስለው ሳይያውቁት አንዳንዴ አመርቅዞ እንኳን የሚመጣበት ሁኔታ አለ። ከዛ ያ ደግሞ ወደ ጋንግሪንም ሊቀየር የሚችልበት ሁኔታ አለ። ወደ ሌላ ነገር የሚቀየርበት ሁኔታ አለና ያንን ለመከላከል መንስኤው አንድ እግራቸውን ስኳር ህመም ያለባቸው ሰዎች እግራቸውን በደንብ መንከባከብ አለባቸው። በየቀኑ ጠቡት እንላለን ስታጥቡት ስሩንም እዩት እንላለን ውስጥ ውስጡንም ጣቶቹ መሃል ያለውንም እዩት አድርቁት እንላለን። ጫማው ራሱ በተለይ ስኳሩ የቆየ በሰው ላይ ሹል ጫማ አንመክር። ለምን? እግሩን ያጨናንቀዋል። ነርቮቹ ህዋሶቹ በመጠኑም ቢሆን ይቀንሳሉ። ሂል ያለው ተረከዝ ያለው ጫማ በጣም እዛ ላይም ከተወጣ አይመከርም። ለዚህ ፕሬሸር ዲስትሪቢዩሽን ይሄ የክብደት ስርጭቱ የተዛባ ነው የሚሆነው በህመሙና በስሜቱ መዛባት ምክንያት ያለቁስል ይዳርጋልና እነኛ ነገሮች አይመከሩም።
ጥንቃቄ ማድረግ ይፈልጋል መንከባከብ ይፈልጋል እንዳልሽው ቆሰል ካለ ሙቅ ውሃ ውስጥ መዘፍዘፍን አንመክር ስሜቱ ሙቀትን የመስማት ስሜቱ ዝቅ ያለ ነው የተዛባ ነው ስለዚህ ሙቅ ውሃ ውስጥ በሚዘፍቁበት በሚዘፈስቡበት ጊዜ ሊያቃጥሉት ራሱ ይችላሉ እግራቸው የባሰ ቁስሉ ሊጨምር ይችላል እና ሌላም ቁስልም ካለ ሐኪም ጋር ሂዱ በራሳቸው አጣክሙ አማክሩ ነው ምንለው መከላከያ መንገዱ ያ ነው አመሰግናለሁ የቀረ መጨመር ያለበት ምንድነው ግርዛቤ የሚሰጥ ነገር ካለ ይቀበላል ምንድነው እንግዲህ አሁን ስኳር ስላላቸው ሰዎች ተነጋግረናል ሌላኛው አካል ደግሞ ስኳር ያሌላቸው ሰዎችስ እንዴት ይከላከላሉ ከዚህ ነገር ከዚህ ስኳር ከመያዝ በምን መልኩ መከላከል ይቻላል የሚለውም እጅግ አስፈላጊና ግንዛቤ የሚያስፈልገው ነገር ነው ለስኳር ተጋላጭነትን የሚጨምሩ ነገሮችን ማወቅና እነሱን መከላከል አንዱና ትልቁ መንገድ ነው እስከ 80 እና 70 ከመቶ የሚሆነው የሁለተኛው አይነት ስኳርን ውፍረትን በመቀነስ እንዳንወፍር ራሳችንን በማድረግ መከላከል ይቻላል ሲጃራ ባለመጠጣት መጠጥ አብዝቶ ባለመውሰድ እንቅስቃሴ በማድረግ ስፖርት አሁን ለጤና የሚመከረው በሳምንት እስከ 150 ደቂቃ በአምስት ቀን ውስጥ ተከፋፍሎ ፈጠን ያለ እርምጃ እንኳን ከፍተኛ አስተዋጽኦ አለው ስኳር ህመም እንዳይመጣ ደም ግፊት እንዳይመጣ ኮሌስትሮል እንዳይመጣ ጤናማ አመጋገብን አትክልትን ጎመን ቆስጣ ሰላጣ የመሳሰሉትን ነገሮች ፍራፍሬዎችን በምግብ ውስጥ አርጎ መመገብ ጤናማ አመጋገብና አኗኗር መንገድ ስለሆነ ያንን በማድረግ ስኳር ህመም እንዳይዘን ማድረግ እንችላለን በርካቶች እንግዲህ ከዶክተር እንደሰማችሁት ብዙ መረጃዎችን እንዳገኛችሁ ብዙ ግንዛቤዎችን እንደጨበጣችሁ በመተማመን ለዛሬ የነበረን ቆይታ ይህን ይመስል ነበር በሌላው ፕሮግራማችን ደግሞ ዘና ፈታ ያላችሁ እንድትቆዩ እንጋብዛችኋለን በድጋሚ መልካም ቆይታ ይሁንላችሁ የEBS 3ቱን ቻናሎች ማለትም EBS HD, EBS Cinema እና EBS ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የEBS ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በEBS HD ኢትዮጵያዊ ፊልሞችን በEBS Cinema እንዲሁም የሀገሩን ሙዚቃ በEBS ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለማቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን